ቁጣን የቀሰቀሰው የፕሬዝዳንት ሳላ አስተዛዛቢ ድርጊትና ንግግር የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ መላድርግ አለፍኳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ይህ ታዋቂ ዘፈን የተቀነቀነው በድምፃዊ ጥላሁን ገሰሰ ነው። ይህ ዘፈን የተዘፈነው በረሃብ ለረገፉ ወገኖች መታሰቢያ ይሆን ዘንድ ነበር። የግጥም ጠበብቱ ጸጋዬ ገብረ መድኅንም ስለ ረሃብ እንዲህ ይላል። ረሃብ ስንት ቀን ይፈጃል? ባለቅኔ ሎሬት ጸጋዬ ገብረ መድኅን። ረሃብ ቀጠሮ ይሰጣል ወይስ ቀን ቆጥሮ ይፈጃል? የሆድ ነገር ሆድ ይቆርጣል ይባላል፣ ድሮም ይባላል፣ ይዘለዝላል፣ ይከትፋል። ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣ ሆድ ዕቃ ደርቆ ሆድ ሲራብ፣ ተሟጦ አንጀት በአንጀት ሲሳብ፣ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው ሲል ገጣሚ ይጠይቃል። ኢትዮጵያ አሁንም ረሃብ ላይ ናት። በትግራይ ክልል እስካሁን በረሃብ ብቻ ከ1200 በላይ ዜጎቻችን እንደ ቅጠል ረግፈዋል። በአማራ ክልልም በመቶች የሚቆጠሩ ዜጎቻችን በረሃብ እየረገፉ ነው። የሆነ ሳለ ፕሬዝዳንት ሳህለወርቅ ዘውዴ ድንገት ተነስተው እኛ የሊቢያን ህዝብ የሚያህል ሰው እየመገብን ነው ብለዋል። የምንመግበውም ህዝብ በአገር ደረጃ ቢቀመጥ ከአፍሪካ 35ኛ ነው ሲሉ ይናገራሉ። ይህ ንግግራቸውም ቁጣን የቀሰቀሰ ንግግር ሆኖ ተገኝቷል። ስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ሶስተኛ ዓመት የሥራ ዘመን በቅርቡ ተከፍቷል። በዚህ የመክፈቻ ጉባኤ ላይ የተሰሙት የፕሬዝዳንት ሳህለወርቅ ንግግሮች ብዙዎችን እያነጋገረ ይገኛል። የፕሬዝዳንቷ ንግግር አይደለም የሚል ሰው እንዳለ ሁሉ የፕሬዝዳንቷ ንግግር ነው የሚል የሚከራከርና የሚሞግስ ሰውን በርካታ ነው። ብቻ ፕሬዝዳንት ሳህለወርቅ ዘውዴ ሰሞኑን በሁለቱ ምክር ቤቶች ስብሰባ ላይ ያደረጉት ንግግር የብዙዎችን ቀልብ ስቧል። ፕሬዝዳንት ሳህለወርቅ የተናገሩት ንግግር የራሳቸው ንግግር ነው ወይስ የጠቅላይ ሚኒስትሩ የተጻፈ ጽሑፍ በሚለው ጉዳይ ብዙዎች ተከራክረውበታል። በዚህ በፕሬዝዳንቷ ንግግር ላይ የጠቅላይ ሚኒስትር አብይ አህመድ ችግኝ መትከል፣ የጠቅላይ ሚኒስትር አብይ አቮካዶና የማር ምርት እንዲሁም የስንዴ ምርት ጉዳይ ተነስቷል። ጠቅላይ ሚኒስትር አብይ የሌማት ትሩፋት የሚል የተለመደ ንግግርም አላቸው። ይህ የጠቅላይ ሚኒስትር አብይ ንግግርም ፕሬዝዳንቷ በሁለቱ ምክር ቤት ውስጥ ሲያነሱት ተሰምቷል። በፕሬዝዳንት ሳህለ ንግግር ውስጥ የሚታዩት ጠቅላይ ሚኒስትር አብይ አህመድ ናቸው የብዙዎች አስተያየት ነው። በአጠቃላይ ፕሬዝዳንት ሳህለወርቅ ዘውዴ ያደረጉት ንግግር ተጠያቂነት የሚበዛበት ንግግር ሆኗል። ፕሬዝዳንት ሳህለወርቅ ዘውዴ በተማሪዎች ምገባና በቤት ጥገና ዙሪያ የተናገሩት ንግግርም በርካታ የአዲስ አበባ ነዋሪዎችን ያስቆጣ ሆኗል። ፕሬዝዳንት ሳህለወርቅ ዘውዴ እጅግ ትዝብት ውስጥ የሚያስገባ ንግግር ተናግረዋል ተብለው በብዛት እየተተቹ ይገኛሉ። ፕሬዝዳንት ሳህለወርቅ ዘውዴ ከዓመት በፊት በኢቢኤስ በሚተላለፈው ሄለን ሾው ላይ ቀርበው በንግግርም ይሁን በስራ በታሪክ ተወቃሽ መሆንን አልፈልግም ሲሉ ኮስተር ብለው ተናግረዋል። ፕሬዝዳንቷ እኔ በኢትዮጵያ ታሪክ ስታወስ ያሳፈረችኝ የመጀመሪያ ኢትዮጵያ ሴት ፕሬዝዳንት መባልን አልፈልግም በሚለው ንግግራቸው ይታወቃሉ። ኢትዮጵያ እንደዚህ አይነት መከራ ስታሳልፍ ሴት ፕሬዝዳንት ነበረች ማለቱ አይቀርም፣ መገምገሜ መፈረዱ አይቀርም። ንግግራቸውንም ሲቀጥሉ መገምገሜ መፈረዱ አይቀርም፣ ከሁሉ በላይ ግን ይሉና ይህን ንግግር ይናገራሉ። ስታሰብ እንግዲህ የሰራሁበትን ሁሉ ነው ያሳፈረችኝ ፕሬዝደንት እንድባላል። ይህን ወርቃማ ንግግር የተናገሩት ፕሬዝዳንት አሁን በታሪክ ተወቃሽ የሚያደርጋቸውን ንግግር አሰምተዋል። ፕሬዝዳንቷ በሁለቱ ምክር ቤቶች ውስጥ የጠቅላይ ሚኒስትር አብይ አህመድ የተጻፈ ጽሑፍ ይመስላል የተባለውን ንግግር በጽሑፍ ሲያቀርቡ ብዙዎችን ያስቆጣ ንግግር በምክር ቤት ውስጥ አሰምተዋል። ይህ ንግግር በታሪክ ተወቃሽ አያደርጋቸውም ወይ? በንግግርም ይሁን በስራ ተወቃሽ አሉንም ያሉት ፕሬዝዳንት እንዴት ይህን ስራ ይሰራሉ? የብዙዎች ጥያቄ ሆኗል። ትዝብት አንድ፣ ከማዕከላቱ የሚመገበው ህዝብ እንደ ሀገር ሲቆጠር በህዝብ ብዛት በአፍሪካ በ35ኛ ደረጃ የሚቀመጥ ነው። ብቻ ምን አደከማችሁ? ፕሬዝዳንት ሳህለወርቅ ዘውዴ በታሪካቸው የራሳቸውን ክብር ዝቅ የሚያደርግ ንግግር ተናገሩ ተብለው እየተወቀሱ ይገኛል። በኢትዮጵያ ወደ 30 ሚሊዮን የሚጠጋ ህዝብ የረሃብ አደጋ ውስጥ እንደገባ የተባበሩት መንግስታት ድርጅት ገልጿል። ኢትዮጵያ ውስጥ በግምታዊ አሃዝ 28.5 ሚሊዮን የሚሆን ህዝብ በአስከፊ ረሃብ አደጋ ውስጥ እንደገባ የተባበሩት መንግስታት ድርጅት አሳውቋል። እንደ ተባበሩት መንግስታት ድርጅት ገለጻ በኢትዮጵያ 4.5 ሚሊዮን ህዝብም ከቤት ንብረቱ ተፈናቅሏል። ይህ 4.5 ሚሊዮን ህዝብም የዳሰሳ ጥናት ወይም ግምታዊ አሃዝ እንደሆነ ማወቅ ያስፈልጋል። ኢትዮጵያ ውስጥ እንደዚህ አይነት አደጋ ተደቅኖ ሳለ ፕሬዝዳንት ሳህለወርቅ ዘውዴ እጅግ ብዙዎችን ሊያስቆጣና ሊያስከፋ የሚችል ንግግር ሲያሰሙ ተደምጧል። ፕሬዝዳንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የመክፈቻ ጉባኤ ላይ ተገኝተው በኢትዮጵያ ውስጥ 6.8 ሚሊዮን ተማሪዎች እየመገብን እንገኛለን ሲሉ ተናግረዋል።
ይህን ካሉ በኋላ ይህ ቁጥር በአገር ደረጃ ሲሰላ ከአፍሪካ 35ኛ ደረጃ ላይ የሚገኝ ነው ብለዋል። በሌላ አነጋገር ፕሬዝዳንት ሳህለወርቅ ዘውዴና ብልጽግና የሊቢያን ህዝብ የሚያል ህዝብ እየመገብኩ ነው እያሉን ነው። የሊቢያ ህዝብ 6.8 ሚሊዮን ህዝብ ነው። ከአፍሪካም በህዝብ ብዛት 35ኛ ደረጃ ላይ ይገኛል። ብልጽግናም ይህን 6.8 ሚሊዮን ህዝብ መግበዋለሁ ያለው በዝቶበት የሊቢያን የሚያል ህዝብ እየመገብኩ ነው ሲል ገልጿል። ይህ የፕሬዝዳንት ሳህለወርቅ ንግግር ብዙዎችን ያስቆጣ ንግግር ሆኗል። በርካታ ኢትዮጵያውያንን ያስከፋውና ያስቆጣውም ይህ ንግግራቸው ነው። ከ6.9 ሚሊዮን በላይ ተማሪዎች ቁርስና ምሳ እንዲመገቡ በማድረግ ድህነትን ከመቀነስ ባሻገር ፕሬዝዳንት ሳህለወርቅ ዘውዴ ስለ ተማሪዎች ምገባ እየተናገሩ ነው። ንግግራቸውንም ቀጥለዋል። ከማዕከላቱ የሚመገበው ህዝብ እንደ ሀገር ሲቆጠር በህዝብ ብዛት በአፍሪካ በ35ኛ ደረጃ የሚቀመጥ ነው። የጅቡቲ ህዝብ 1.1 ሚሊዮን ህዝብ ነው። ኢትዮጵያ ውስጥ በጦርነት የሞተው 1 ሚሊዮን ህዝብ በላይ ነው ተብሏል። ኢትዮጵያ ውስጥ የጅቡቲን ህዝብ ያህል ሞቷል ማለት ነው። ኢትዮጵያ ውስጥ በትንሹ 4 ሚሊዮን ህዝብ ተፈናቅሏል። የተፈናቀለው ህዝብ ወደ 5 ሚሊዮን እንደሚጠጋ የተባበሩት መንግስታት ድርጅት በመግለጫው አሳውቋል። ይህ ወደ 5 ሚሊዮን የሚጠጋው ህዝብ ከቤት ንብረቱ ተፈናቅሏል የተባለው የዳሰሳ ጥናት ብቻ ነው። በትክክል ቢቆጠር ወደ 10 ሚሊዮን ይደርሳል የሚል አስተያየት ሰጪዎችም አሉ። የአማራውንና የትግራዩን ተፈናቃይ ትተን የኦሮሞ ተፈናቃዮች ብቻ 1.5 ሚሊዮን ናቸው። የአማራ፣ የትግራይ፣ የጉራጌ፣ የስልጤ፣ የሌሎች ብሔሮች አንድ ላይ ሲሆን ደግሞ የተፈናቃዩ ቁጥር ከፍ እንደሚል እሙን ነው። በተለይ የአማራ ተፈናቃይ ቁጥሩ ከፍ ያለ እንደሆነ የተለያዩ ረድኤት ድርጅቶች ገልጸዋል። የአማራ ተወላጅ ፖለቲከኞች 7 ሚሊዮን የሚሆን ህዝብ በማንነቱ ምክንያት ተፈናቅሎብናል ሲሉ ይናገራሉ። በትግራይ ክልልም ወደ 2 ሚሊዮን ህዝብ ተፈናቅሏል ሲሉ የትግራይ ፖለቲከኞች ይናገራሉ። የሆነ ሆኖ በብልጽግና ቋንቋ ከተናገርን ወይም እንደ ፕሬዝዳንት ሳህለወርቅ ዘውዴ ከተናገርን ኢትዮጵያ 4.5 ሚሊዮን ህዝብ ተፈናቅሎባታል። ይህም በአፍሪካ ህዝብ ብዛት 39ኛ ደረጃ ላይ ከሚገኘው ሞሪታንያ ህዝብ ጋር የሚስተካከል ነው ማለት ነው። ኢትዮጵያ በረሃብ ውስጥ የሚገኘው ህዝቧ ወደ 30 ሚሊዮን ይጠጋል። ይህም ማለት ከአፍሪካ 15ኛ ደረጃ ከሚገኘውና 30 ሚሊዮን ከሚሆነው ከማዳጋስካር ህዝብ ጋር እኩል ነው ማለት ነው። ወይም ደግሞ 16ኛ ደረጃ ከሚገኘውና 28 ሚሊዮን ከሚጠጋው ከኮት ዲቮር ወይም ከአይቮሪ ኮስት ህዝብ ጋር እኩል የሆነ ህዝብ ተርቧል ማለት ነው። ፕሬዝዳንት ሳህለወርቅ የምንመገበው ህዝብ ብዛት ከአፍሪካ 35ኛ ነው ብለዋል። ይህ የሳህለወርቅ ንግግር የሚመገበው ተማሪ ብዛት ከሊቢያ ህዝብ ጋር እኩል ነው የሚል ነው። ምክንያቱም የሊቢያ ህዝብ 6.8 ሚሊዮን ህዝብ ነው፣ ከአፍሪካም 35ኛ ደረጃ ላይ የሚገኝ ነው። ፕሬዝዳንት ሳህለወርቅ ደግሞ 6.9 ሚሊዮን ህዝብ እየመገብን ነው፣ ደረጃውም 35ኛ ነው እያሉን ነው። በልቶ የጠገበው ህዝብ ቁጥር ከአፍሪካ 35ኛ ደረጃ ላይ ከተቀመጠ፣ በልቶ ያልጠገበው የተራበው ህዝብ ደግሞ ከአፍሪካ 15ኛ ደረጃ ላይ እንደሚገኝ በብልጽግና ሂሳባዊ ስሌት መናገር ያስፈልጋል። የብዙ ኢትዮጵያውያን አስተያየት ነው። በነገራችን ላይ ተማሪዎችን ምገባ የሚችሉት የፈረደባቸው ባለሀብቶች እንደሆኑም እዚህ ላይ ግንዛቤ ውስጥ ማስገባት መልካም ነው። ከባለሀብት የሚሰበሰብ ገንዘብ ነው ተማሪ ምገባ የተጀመረው። ዛሬ ጠንቆኛል፣ ብቀምስ ምን አለ? እንዴት ነው መሆን? ራብራ ምግብ ተጎርተሻል አለኝ። የት አግኝቼ ልብላ? እኔ ርቦኛል፣ ቸግሮኛል። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው። ትዝብታችንን ቀጥለናል። የፕሬዝዳንት ሳህለወርቅ ንግግርንም እየሰማን ነው። ሌላ ትዝብት ላይ ወድቀዋል። ትዝብት 2 አሁንን ያማማት አማማት ነው ወይ? አሁንን ያማማት አማማት ነው ወይ? ዘፋኙ አሁንን ያማማት አማማት ነው ወይ እንዳለው የኢትዮጵያ ሕዝብ በኑሮ ደቆ አሁንን ያማማት አማማት ነው ወይ እንጀራና ዳቦ ጠግቤ ሳላይ ማለቱ አይቀርም። ፕሬዝዳንት ሳህለወርቅ ዘውዴ በ2015 543 የእሁድ ገበያዎችን በመፍጠር የሥራ ዕድል ፈጥረናል፣ ኢኮኖሚውንም እንዲነቃቃ አድርገናል ሲሉ ተናግረዋል። ይህን ንግግራቸውንም ከራሱ ከመንግስት መግለጫ አንጻር እንፈትሸዋለን። 543 የእሁድ ገበያዎችን በዚህ ዓመት በመጨመር በጥቅሉ 703 የገበያ ማዕከላትን ለማስፋፋት ተችሏል። ፕሬዝዳንቷ በ2015 ብልጽግና የሰራውን የንግድ ማስፋፋት ዘዴን ከላይ በሰማችሁት መልኩ ነግረውናል። በ2015 ዓ.ም 543 የገበያ ማዕከል ሰራው ያለው ብልጽግና በሌላ በኩል በ2015 ብቻ ከ65 ሺህ በላይ የሚሆኑ የንግድ ማዕከላትን የጽንፈኞች ማዕከል ናቸው በማለት በአዲስ አበባ አፍርሷል።
የአዲስ አበባ ከተማ አስተዳደር ባነስተኛና ጥቃቅን የተደራጁ በርካታ የንግድ ማዕከላትን ያፈረሰው በ2015 ነው። እጅግ በአዲስ አበባ እጅግ ለብዙ ዓመታት የቆዩ የንግድ ማዕከላት ኢላማ ተደርገው ፈርሰዋል ሲሉ የአዲስ አበባ ነዋሪዎች ገልጸዋል። ባላገሩ ቴሌቪዥንም የአዲስ አበባ ከተማ አስተዳደርን ጠይቆ እንዲህ ሲል ዘግቦ ነበር። ሸራ ቤቶች ውስጥ ሌላ መንግስት ላይ ችግር ለመፍጠር የሚንቀሳቀስ የጽንፈኛው ኃይል እዛ ውስጥ ቁጭ ብሎ የመወያያ ቦታዎች ሁሉ እንደነበሩ በአዲስ አበባ ውስጥ በጥቃቅንና አነስተኛ የተደራጁ ነጋዴዎችን የሸራ ሱቆች በሚል ሽፋን ያፈረሰው መንግስት ለምን ሸራ ቤቶቹ ፈረሱ ሲባል ደግሞ መጀመሪያ የከተማውን ውበት ለመጠበቅ ነው ብሎ ነበር። ቆየት ብሎ ደግሞ ወታደራዊ ስልጠና ይሰጥባቸዋል፣ የጦር መሳሪያ ተገኝቶባቸዋል ሲል ክስ ያቀርባል። እነዚህ ከመንገድ ላይ ያነሳናቸው ሸራ ቤቶች ውስጥ የጦር መሳሪያዎች ለማግኘት ሞክረናል። እነዚህም የአዲስ አበባ ከተማ አስተዳደር አፈረስኩት ያለው 65000 ቤት ይሁን እንጂ የፈረሱት ከ100000 እንደሚበልጡ የአዲስ አበባ ነዋሪዎች ገልጸዋል። ብልጽግናን እንዲመርጡ በጥቃቅንና አነስተኛ የተደራጁ የንግድ ማዕከላት፣ የአካል ጉዳተኞች የንግድ ማዕከላት ጭምር ፈርሰዋል። ሱቆቹ የፈረሱበት ምክንያት ጽንፈኞች ናቸው፣ መንግስትን ለመገልበጥ ያሰቡ ሰዎች በውስጡ አሉበት የሚል ክስ በማቅረብ ነው። በአዲስ አበባ ውስጥ እንደዚህ አይነት በኢኮኖሚው ላይ እጅግ አደጋ የሚፈጥር የኑሮ ውድነትን የሚያባብስ ስራ ተሰርቷል ተብሎ ትችት ይቀርባል። በ2015 65000 የሸራ ሱቆችን አፈረስኩ ያለው ብልጽግና 543 የእሁድ ገበያ ሰርቻለሁ ማለቱ ብዙዎችን ያስገረመና የአዲስ አበባ ህዝብን ያሳዘነ ጉዳይ ሆኗል። ፕሬዝዳንት ሳህለወርቅ ዘውዴ በ2015 ተሰራ ካሉት የንግድ ማስፋፊያ የበለጠ በ2015 ብዙ የንግድ ማዕከላት ጽንፈኛው ኃይል በሚል አደገኛ ፍረጃ ሱቆች ፈርሰዋል የአዲስ አበባ ነዋሪዎች አስተያየት ነው። ትዝብት 3 የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ መላደርግ አለፍኳቸው። በበጀት ዓመቱ ለ3.5 ሚሊዮን ዜጎች አዲስ የሥራ ዕድል ለመፍጠር እንደሚሰራ ያነሱት ፕሬዝዳንት ሳህለወርቅ በአምስት የመዳረሻ ሀገራት ለ500,000 ሰዎች የሥራ ዕድል ለመፍጠር ትኩረት ተሰጥቶት ይሰራል ብለዋል። ይህም ንግግር ብልጽግናና ፕሬዝዳንት ሳህለወርቅ ዘውዴን ትዝብት ውስጥ የጣለ ጉዳይ ነው። በ2015 የገንዘብና ኢኮኖሚ ሚኒስትሩ አቶ አህመድ ሽዴ በ2016 አዲስ የመንግሥት ቅጥር የለም በጀት ስለሌለ ብሎን ነበር። በርካታ ዩኒቨርሲቲዎች የተማሪ ቅበላ አቅማቸው ዝቅ እንዲል ተደርጓል። ከዚህ በተጨማሪ የዩኒቨርሲቲ ዲፓርትመንቶች እንዲሁም ኮሌጆች እየታጠፉና እየተቀነሱ ይገኛል። በደቡብ ክልል በርካታ የመንግስት ባለስልጣናት ደሞዝ እንዳልተከፈላቸው ተገልጿል። ሰሞኑን ወደ ዩኒቨርሲቲ ተማሪዎች ያለፉት ወደ 3% ይጠጋሉ የተባለው መንግስት በጀት ስለሌለው ሊሆን ይችላል የሚል ግምት ተሰጥቶታል። መንግስት አዲስ ስራ ቅጥር የለንም፣ በጎን ደግሞ 3.5 ሚሊዮን ህዝብ በ2016 እንቀጥራለን ማለት ትዝብት ውስጥ አይጥልም ወይ ያስባለ ይገኛል። ትዝብት 4 ፕሬዝዳንት ሳህለወርቅ ዘውዴ በ2015 በርካታ ቤቶችን ሰርተናል ብለዋል። ፕሬዝዳንት ሳህለወርቅ ዘውዴ ለአቅመ ደካሞች በርካታ ቤት ሰርተናል ሲሉ ተናግረዋል። ይህ የደካሞችን ቤት እንስራ ንቅናቄ የጠቅላይ ሚኒስትር አብይ አህመድ ነው። በበጎ አድራጎት የተሰራው ቤትና ህገወጥ ነው ተብሎ የፈረሰው ቤት በቁጥር ደረጃ ሲቀመጥ የሰማይና የምድር ያህል ርቀት አላቸው ተብሏል። በ2015 ከታዩት አሳዛኝ ጉዳዮች መካከል የቤት ፈረሳ ጉዳይ በቀዳሚነት ይጠቀሳል። ቤት የፈረሰባቸው ግለሰቦች እንዴት ሊሆኑ ነው? መንግስት ካሳ ቢጤ እንኳን አይሰጣቸውም ወይ በሚለው ጉዳይ ፕሬዝዳንቷ ባቀረቡት የመንግስት እቅድ ላይ አልተገኘም። ትንሽ ቤት ተሰርቶ ብዙ ቤት ከፈረሰ ምን ዋጋ አለው? የብዙዎች ጥያቄ ነው። በአዲስ አበባና በአዲስ አበባ ዙሪያ ሸገር ተብላ በተሰየመችው ከተማ በ2015 ከ100,000 ቤት በላይ እንደፈረሰ የኢትዮጵያ ሰብአዊ መብት ጉባኤና ሌሎች ተቋማት ገልጸዋል። በአዲስ አበባ ብዙ ምክንያት እየተሰጠ ብዙ ቤት እንደፈረሰ በፒያሳ በፍልውሃና በሌሎች አካባቢዎች ቤቶች እንደፈረሱ እናስታውሳለን። ጠቅላይ ሚኒስትር አብይ አህመድ በሚያስገነቡት ቤተ መንግስት አካባቢ እንኳን 884 ቤቶች በአዲስ አበባ ውስጥ እንደሚፈርሱ ተገልጿል። ይህ የተገለጸውም በ2015 ነበር። መንግስት ግን እንደ ኢትዮጵያዊነት ሳይቆጥረን አፈናቅሎ ይህ ሁሉ ህዝብ ሜዳ ላይ ተበትኗል። ስለዚህ መንግስት አንድ ይበለን ነው፣ ሌላ ምንም አንልም እኛ። በሸገር ከተማ ቤት ፈረሳ ጉዳይ ጠቅላይ ሚኒስትር አብይ ሲጠየቁም ከአቶ ሽመልስ አብዲሳም ሆነ ከሸገር ከተማ ከንቲባ ጋር ተመሳሳይ አቋም እንዳላቸው በማያወላዳ ቋንቋ ተናግረዋል። ጠቅላይ ሚኒስትር ሆነው ሳለ እኔን አይመለከተኝም፣ የሚመለከተው የሸገር ከተማ አስተዳደርንና የኦሮሚያ ክልል መንግስትን ነው ሲሉ ተናግረዋል። አቶ ሽመልስ አብዲሳና የሸገር ከተማ ከንቲባ ህገወጥ የቤት ስራን ማበረታታት የለብንም እንዳሉት፣ ጠቅላይ ሚኒስትር አብይ አህመድም የአቶ ሽመልስ አብዲሳን አቋም በመያዝ ህገወጥ የቤት ስራን ማበረታታት የለብንም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን ካሉ በኋላ አቶ ሽመልስ አብዲሳና ህጋዊ ድሃ አደረግናቸው ያሉት የሸገር ከተማ ከንቲባ እንዲሁም ጠቅላይ ሚኒስትር አብይ አንድ አይነት ሀሳብ እንደሚያራምዱ
በግልጽ አይተናል የሚል ቅሬታ ይነሳ ነበር። ኢትዮጵያ ውስጥ ሁሉም ከተሞች ህገወጥ ግንባታዎች ይፍረሱ የሚል ስምምነት አለ። ምክንያቱም እንደነው ፕሬዝዳንቷና ብልጽግናን ከላይ በሰማችሁት መልኩ ታዝበናል። በዚህ ጉዳይ ሐሳብ አስተያየትጡበት። በዚህ ከንቱ ድልል ዓለም መቼም ጠገብ የሚደለም የተገኘውን እንስታቸው።